Are you serious? The Ark of Gabriel. What is that? Well, it's quite interesting, actually. The Ark of Gabriel is believed to be handed down by the Archangel Gabriel. Information, a mystery that is so intriguing, and it's tied to Antarctica, to Pope Francis, to the Russians, and many more. This is such an interesting story that I'm not going to share all of it with you right here because it's too sensitive. When I break it down, you'll understand more about it and you'll understand why it's so sensitive. What is the Ark of Gabriel and where is it today? 자, 임면 서바르고보다 다음에 다트도피트 야야로멜 악 루스크브릴 타봇 타깜메다베트 가야 예타발 우리르게스 로렛 샤스라즈팽 በኩፋሩ የተገኘው ጥንታዊውና ኃይለኛ የሆነው መሳሪያ የቅዱስክብሪል ታቦት ተገኘ በሚል ርዕስ ያስነበበው ጽሑፍ ይህን ይመስል ነበር። ፖፕ ፍራንሲስና የሩሲያው ጳጳስ ክሪል ተገናኙ። የራሻ ወታደራዊ መርከቦች በአረብ ደሴቶች ላይ ምን ሊሰሩ ተገኙ? ወደ አንድ ሺህ ዓመት ለሚጠጋ ጊዜ ተገናኝተው የማያውቁትን የሩሲያንና የቫቲካንን ቤተ ክርስቲያን ምን አገናኛቸው? በማለት ጽሑፉን በጥያቄ ጀምሮ ማስነበቡን ይቀጥላል። በዚህ ድረገጽ የወጣው ጉዳይ ለወራት ሲብላላ ሲሸፋፈን ቆይቶ ከአቅም በላይ ሲሆን የተነገረ እውነተኛ ዜና ነው። በእስልምና እምነት ተከታዮች ዘንድ የሰው ልጅ ወደ ምድር ከመምጣቱ በፊት መላእክቶች የሚያመልኩበት ስፍራ መካ እንደሆነ ይነገራል። ሁሉም የእምነቱ ተከታይ በሕይወት ዘመናቸው ቢያንስ አንዴ ሊረግጡት የሚገባው ክቡር ቦታም እንደሆነ ይነገርለታል። በዚህ ስፍራ ነው እንግዲህ ያውም በመስጊዱ ስር ታቦተ ገብርኤል ተቀብሮ የተገኘው። ለዘመናት የተቀበረው ታቦት ታዲያ እንዴት ተገኘ ቢሉ፣ ወደዚህ በእምነቱ ተከታዮች ዘንድ ታላቅ ክብር ወደሚሰጠው መስጊድ የሚመጣው የሕዝብ ቁጥር ከዓመት ዓመት እየጨመረ በመምጣቱ መስጊዱ ብዙ ሰዎችን ማስተናገድ እንዲችል ማስፋፊያ እንደሚያስፈልገው ይወሰንና የማስፋፊያ ስራው ይጀመራል። የማስፋፊያ ስራው ላይ የተመደቡት ባለሙያዎች የሊቀ መላእኩ ቅዱስ ገብርኤል ታቦት ከተቀበረበት ቦታ ሲደርሱ ታቦቱ እጅግ ብዙ ሰዎችን መቅሰፍ ይጀምራል። በነገሩ የተደናገጡትና ግራ የተጋቡት የሳውዲ ባለስልጣናት ጉዳዩን አለባብሰው የሚያልፉት እንደሆነ በማሰብ ነገሩን አየር ላይ ለማብቃት ለዘገባ የሚመጡ የሚዲያ ባለሙያዎች ሌላ ምክንያት በመስጠት ነገሩን ለመሸፈን ሞከሩ። ወደ መካ የሃይማኖቱ ተከታዮች ሃይማኖታዊ ግዴታቸውን ለመፈጸም መስጊዱን የሚሳለሙትን ሰዎች ሳይቀር ቀስፎ ይገድላል። ባለስልጣናቱም ይህንን ራስ ምታት የሆነባቸውን ክስተት ለመሸፋፈን ቢሞክሩም ሳውዲ አረቢያ ነገሩን እንዲህ በቀላሉ የማትወጣው ከባድ ደረጃ ላይ ደረሰች። በመሆኑም ሀገሪቱ ታቦትን ከቦታ ቦታ የማንቀሳቀስ ብቃት ያላቸው መነኮሳት ይኖራታል ብላ ላሰበቻት ሀገር ለራሻ ታቦት ተረከቢን የሚል ደብዳቤ ላከች። ስለ ደብዳቤው ምላሽ ከመነጋገራችን በፊት ይህ ሳውዲን ግራ ያጋባት ታቦት አስቀድሞ በምን ምክንያት ወደ ሳውዲ አረቢያ ሊመጣና በመስጊዱ ስር ለዓመታት ሊቀበር ቻለ የሚለው ጥያቄ ላይ ትንሽ እንወያይ። ለዚህ ጥያቄ መልስ ከሚሆኑት ሀሳቦች ውስጥ አንደኛው ይህ የቅዱስ ገብርኤል ታቦት አጼ ካሌብ በዘመነ ንግስናቸው ጊዜ በየመን ይኖሩ የነበሩ ክርስቲያን ወንድም እህቶች ላይ ይደርስ የነበረውን መከራ ሰምተው እነርሱን ለመርዳት ብለው በዘመቱበት ጊዜ በድል እንዲመለሱና ከክፉ ነገር ሁሉ እሳቸውና አብሯቸው የዘመቱትን ሰራዊቶች ይጠብቅላቸው ዘንድ ይዘውት የዘመቱት ታቦት እንደሆነም ይነገርለታል። እንደውም በዚህ ምክንያት የተነሳ ታቦቱ ታቦትን አግራን የሚል መጠሪያም እንዳለው ይነገርለታል። አለመሆኗን ይረዳል። የሆነ ሆኖ ከኢትዮጵያ ምድር የተወሰደው ታቦት ከዘመናት በኋላ ሳውዲን ጤና ነስቷታል። ወደ ታቦቱ የሚቀርቡትን ሁሉ እየቀሰፈ ሀገሪቱ የምታደርገው ቢጠፋት ጊዜ የመሬት ውስጥ መንገድ ወይም ዋሻ ነገርን አዘጋጅታ ወደ 15 የሚጠጉና ጎበዝ የተባሉ ባለሙያዎች ተመርጠው ታቦቱን ከመስጊዱ የማስፋፊያ ቦታ ቢያንስ አርቀው ለማስቀመጥ ስራው ተጀመረ። በዚህ ጊዜ ምንም በጉብዝናቸው ተመርጠው የስራቸው ጥራት ታምኖበት ወደ ታቦቱ የተጠጉትን 15ቱን ባለሙያዎች ከታቦቱ ታላቅ ኃይል ወጥቶ ቀስፎ ገደላቸው። ኃይለኛ የሆነ መብረቅ ከታቦቱ ወጥቶ በቦታው ላይ የነበረውንና ታቦቱን ለማንቀሳቀስ እንዲረዳቸው የመጣውን ክሬንም ሆነ ሌሎችንም እቃዎች ሰባበረ። በተጨማሪም ሌሎች በቅርብ ርቀት ላይ የነበሩና ቁጥራቸው ከ100 የሚሻገሩ ሰዎችን ቀስፎ ገደለ። ታቦቱ በብርሃን ተሞላ። ከሳተላይት የተነሱና ከመካ የሚነሳ ጨረርን የሚያሳዩ ምስሎች በድረ ገጾች ተለቀቁ። በዚህ ጊዜ መካ በጨረር መሳሪያ እየተደበደበች ነው የሚል ዜና በመላው ዓለም ተሰራጨ። ይህንን የተመለከቱና ከ1 ሚሊዮን የሚሻገሩ የሀጅ ተጓዦች ጉዟቸውን ሰረዙ። ከሀጅ ተጓዥ እኩል በየድረ ገጹ የሚለቀቁት መረጃዎች የዓለምን ሕዝብ ግራ አጋቡት። በዚህ ጊዜ ነው እንግዲህ የሳውዲ ባለሥልጣናት ውሸት ላይ ውሃ
ላይ የሚቸልሰው ዘገባ በዴይሊ ሜል በኩል ብቅ ያለው ዴይሊ ሜል በተለይ 15ቱ ሰዎች የሞቱበት ለዘመናት የተቀበረውን የቅዱስ ገብርኤልን ታቦት ለማውጣት ሲሞክሩ እንደሆነ የሚያሳይ አስተማማኝ ማስረጃ እንዳለው በድረገጹ ማሰፈረ ጊዜ የዓለም ሕዝብ ሐፉን በእጁ ላይ ጫነ። ከዚህ እጅግ ዘግናኝ ሞት በኋላ ወደ መካ የሚወስደው መንገድ ተዘጋ። ከዚህ በኋላ ነገሮችን መሸፋፈን እንደማያዋጣት የተረዳችው ሳውዲ ለሩሲያ ታቦት ተረከቢኝ የሚል ደብዳቤ ላከችላት። የሳውዲ ባለሥልጣናትም የሩሲያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ንጹሕ መነኮሳት ስላሏት እንዲሁም የበቁ ስለሆኑ የገብርኤልን ታቦት ከመካ እንድትወስድላት ስትጠየቅ ለጥቂት ጊዜ ዝምታን መርጣ ነበር። በሳውዲ መካ የደረሰውን መቅሰፍት የተመለከተችው ራሻ ከዝምታ በኋላ ለደብዳቤው የሰጠችው መልስ በፍጹም ታቦቱን አልረከብም ሌላ አማራጭ ፈልጊ የሚል ነበር። በዚህ ጊዜ የቫቲካን ቤተ ክርስቲያን የጉዳዩ አደራዳሪ በመሆን ሶስተኛ ወገን ሆና ብቅ አለች። ከብዙ ቀናት ውይይት በኋላ ቫቲካን ታቦቱን እሷ እንደምትወስደውና ነገር ግን ለታቦቱ የሚመችና የተሻለ ቦታ እስክታገኝ ድረስ ሩሲያ ባላት መነኮሳት በመታገዝ ታቦቱን ከሳውዲ እንድታወጣና በአደራ እንድታስቀምጥላት ተነጋግረው ተስማሙ። እነዚህ ሶስት አካላት ታቦቱ ከመጀመሪያውም ጀምሮ የሀገረ ኢትዮጵያ እንደሆነ እንኳ እያወቁ ውይይቱን ለብቻቸው ጀምረው ለብቻቸው ፈጸሙት። በነገራችን ስንመለስ ሶስቱ ወገኖች ማለትም ሳውዲ፣ ሩሲያ እና ከኋላ የመጣችው ቫቲካን ምንም ጊዜ ሳያባክኖ መራሄ መንግስት ፑቲን ከሳውዲም ላለመቀያየም ቫቲካንንም ላለማስከፋት ብለው በእሳቸው ቀጥተኛ ትእዛዝ የሚመሩ የሩሲያ ወታደራዊ መርከቦችን አንቀሳቀሱ። መርከቦቹም የሳውዲ የባህር ዳርቻዎች ላይ ተርመሰመሱ። የሩሲያ መነኮሳትም ለዘመናት የተቀበረውን የሊቀ መላእክት የቅዱስ ገብርኤል ታቦትን በመርከባቸው ጭነው ለመኖር እጅግ አስቸጋሪ ወደሆነው የምድር አናት አንታርክቲካ ወሰዱት። ታቦቱ ያረፈበትን ቦታ ለመመልከት የሩሲያ ኦርቶዶክስ ቤተ ክርስቲያን ጳጳስ አቡነ ክሪል ከስፍራው ተገኝተው የነበረ ሲሆን ከቫቲካኑ ፖፕ ፍራንሲስ ጋር ሚስጥራዊ ውይይት አድርገዋል። ፖፕ ፍራንሲስና አቡነ ክሪል የሚመሯቸው ተቋማት መሪዎች ለአንድ ሺህ ዓመታት የጋራ ሐሳብ ኖሯቸው አያውቅም፣ ተገናኝተውም አያውቁም። ሳውዲን እንደዛ መድረሻ ያሳጣትና ወደ አንታርክቲካ ሰው አልባው ምድር የተወሰደው የሊቀ መላእክት የቅዱስ ገብርኤል ታቦት በአንታርክቲካ ምድር ከሰው ተሰውሮ ለዓመታት በርካታ ሥራዎችን ሲሠራ የነበረውንና ግዙፉን የምርምር ጣቢያ በማፈራረስ ተመራማሪዎችን ቀስፎ ገደላቸው። አሁንም ታቦቱ ያለበትን ቦታ ትክክል አለመሆን የሊቀ መላእኩ የቅዱስ ገብርኤል ታቦት ደግሞ ደጋግሞ እየነገረንም ይገኛል። እስከዛሬ ድረስ በዚህ ሰው አልባ ምድር የሚባረክ ምእመን በሌለበት ቦታ በስፍራው የሚታዩት ነገሮችስ እንኳ ከእግዚአብሔር ክብር መገለጫነት ይልቅ ወደ ሰይጣናዊነት እንደሚያደሉ በሚነገርበት በዚህ ምድር የሊቀ መላእክት የቅዱስ ገብርኤል ታቦት ተቀምጧል። አንድ ቀን ታቦቱ ወደ ሀገረ ኢትዮጵያ በክብርና በእልልታ ተመልሶ እንባረክበት ይሆን?